እግዚአብሔር ሰላምና ጸጋ በእያላችሁበት ቦታ ሁሉ ይብዛላችሁ። እግዚአብሔር በዚህ ወቅት ለትውልድ የሚሆነውን መልእክት ስለሰጠን ያንን መልእክት አጠራ አድርጌ እግዚአብሔር ተረዳኝ መጠን አስተላልፋለሁ። እግዚአብሔር በዘመናት መካከል ታላቅ አምላክ ነው። እሱ ትክክለኛ ነው፣ እውነተኛ ነው። ስለዚህ እሱ የሚሰጠንና እሱ የሚለንን በመከታተል ከእሱ ጋር በመስማማት እንቀጥላለን። እግዚአብሔር በቃሉ እውነተኛ አምላክ ነው። ስለዚህ የቃሉን እውነት እግዚአብሔር ለልባችን ከልቡ እንድናገረንና እንድገልጥልን ወደ እግዚአብሔር ልባችን ከፍታለን። እግዚአብሔር የሚለን ይጠቅመናል። ስለዚህ ቃሉን እግዚአብሔር አብረን የምንከፋፈልበትን ቃል ናሆ ለህይወታችን በረከት እንዲያደርገው እንጸልያለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ስለሰጠህን ድንቅ ጊዜና ሰዓት ደቂቃ እጅግ አድርገን እናመሰግናለን። አንተ በቃሉ እውነተኛ አምላክ ነህ። በዘመናት መካከል ምንም ስህተት የማይገኝብህ ብቸኛ ታላቅ አምላክ ነህና ክብር ምስጋና አድናቆት ውዳሴ ሁሉ ለአንተ ይሁን። አሁን በዚህ ሰዓት ጌታ የዘላለም አምላክ ሆይ የምንማማርበትን ቃልህን ለህይወታችን በረከት አድርገው ዘንድ በኢየሱስ ክርስቶስም እንጸልያለን። ክፉ የበቀል ጉልበት በኢየሱስ ክርስቶስም የተሰበረ ይሁን። የወንጌል ጠላት፣ የእውነት ጠላት በኢየሱስም ይክስ። እኔንም ይህንን ጌታ ሆይ ቃል የምሰሙትንም በኢየሱስ ክርስቶስም ባርከን፣ በአንተ እውነት ውስጥ ያዘን። ስለ ሁሉ ተባረክ በኢየሱስ ክርስቶስም አሜን። ክብር ለአምላካችንና ለእግዚአብሔር ይሁን። እግዚአብሔር የሰጠኝ ቃል ይህ ሁሉ ፈተና ለምን በሚለው ርዕስ የተወሰኑ ነገሮችን እንመለከታለን። እነዛን ነገሮች ከተመለከተን በኋላ ነገሩ ለምን ሆነ፣ ምክንያቱስ ምንድን ነው፣ ማን ነው ለዚህስ ምክንያት የሚለውን እንዳስሳለን ከመጽሐፍ ቅዱስ። እግዚአብሔር የሰጠኝ ቃል ሁለተኛ ነገሥት ምዕራፍ 6 ከቁጥር 24 ላይ ያለውን ቃል ነው። ከቁጥር 24 ላይ ያለውን ቃል አብረን እንከታተል። ከዚያም በኋላ የሶርያ ንጉሥ ወልዳደር ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት፣ በሰማርያም ታላቅ ረሃብ ሆነ። ታላቅ ረሃብ ሆኖ ነበር። እነሆም የአህያ ራስ በአምሳ ብር፣ የእርግብም ኩስ፣ የጎሞር ስምንተኛ የሚሆን በአምስት ብር እስኪሸጥ ድረስ ከበቧት። የእስራኤልም ንጉሥ በቅጥር ላይ በተመላለሰ ጊዜ አንዲት ሴት ጌታዬ ንጉሥ ሆይ እርዳኝ ብላ ወደ እርሱ ጮኸች። እርሱም እግዚአብሔር ያልረዳሽን እኔ እንዴት ረዳሻለሁ? ከአውድማው ወይስ ከመጥመቂያው ነውኒ? አለ። ንጉሡም ምን ሆነሻል አላት። እርሷም ይች ሴት ዛሬ እንድንበላው ልጅሽን አምጪ፣ ነገም ልጄን እንበላለን አለች። ልጄንም ቀቅለን በላን ነው። በማግስቱም እንድንበላው ልጅሽን አምጪ አለዋት። ልጇንም ሸሸገችው ብላ መለሰችለት። ንጉሡም የሴቲቱን ቃል ሰምቶ ልብሱን ቀደደ፣ በቅጥሩም ላይ ይመላለስ ነበር። ሕዝቡም በስተ ውስጥ በስጋው ላይ ለብሶ የነበረውን ማቅ አዩ። ንጉሡም የሳፋጥ ልጅ የኤልሳዕን ራስ ዛሬ በላዩ ያደረ እንደሆነ እግዚአብሔር ይህንን ያድርግብኝ ይህንንም ይጨምርብኝ። በጣም የሚገርመው ነገር እዚህ ጋር ሰማርያ፣ በመጀመሪያ ደረጃ ሰማርያ ማን ናት?
ሰማርያ ማናት ካልን በኋላ ደግሞ ሰው ከደረሰበት ፈተና ማለፍ ቅዠት ሊመስለው ይችላል ነገር ግን ከየትኛውም ፈተና እግዚአብሔር በኃይሉና በክንዱ ደግፎ ትውልዱን ያሳልፋል ያሻግራል ሰማርያ በብሉይ ኪዳን የእስራኤል ንጉሳዊ አገዛዝ ወቅት ሰማርያ የእስራኤል ማዕከላዊ ከተማ ስትሆን የሚኖሩባትም እስራኤላውያን ነበሩ ለተኛ ነገስት 6:24 ላይ በአንድ ወቅት በእስራኤል ሀገር በሰማርያ ከተማ የነበረውን ታላቅ ረሃብ ነው የሚያሳየን ዋናው ረሃቡ ሳይሆን ረሃቡ ለምን መጣ እንዴት መጣ የሚለውን ለማየት ነው ዋናው የነት ኩረት ዛሬ ለምሳሌ እዛ ጋር የተበለው ነገር እዚህ ጋር በዝርዝር አስቀምጧል ያያ ጭንቅላት የርግብ ኩስ ውድ ዋጋ ነው የተገዛው ሌላ ደግሞ እናቶች ልጆቻቸውን ይያዋጡ ይቀቀሉ ይበሉ ነበር ይቀቀሉ ይበሉ ነበር በጣም የሚገርም ነገር የሰማርያ ላይ ንጉስ የነበረው ኢዮራም የሚባል ሰውዮ በጣም የሚገርም ነገር በረሃብ ምክንያት ፈተና ስለበዛበት በጣም ከባድ ነገር ስለሆነ ወጥቶ ነው ከተማው ሰገነት ላይ ይመላለስና ይዞር ነበር የዛኔ ነው ሴቶችን ወጥተው ሴቶቹ ንጉሱን ካዩ በኋላ አንዷ አቤቱታ ያቀረበችለት የዛኔ ግን እሱ ለምን ሆነ የሚለውን ከመውሰድ ይልቅ የነብዩን አንገት ቆርጣለሁ አለ ነብዩ መጥፎ ነገር ስለሰራ አይደለም ሰማርያ ላይ የደረሰው ችግርና ፈተናው ለምንድን ነው የሚለውን መውሰድ ሲገባው እሱ ግን ወደ ሌላ ነው የሄደው አሁን ለምሳሌ ዛሬ የምንወስደው በሰማርያ ላይ የደረሰው ፍርድ ምክንያቱ ማን ነው በመጀመሪያ ደረጃ የእስራኤል ንጉስ አክአብ ነው የአክአብ የተበላሸው ወይንም የተሳሳተ አካሄድ ነው አክአብ ማን ነው እስራኤላዊ ነው ኪዳን ያለበት ሰው ነው ለምሳሌ አክአብ በሰሜናዊ የእስራኤል መንግስት ላይ እስከ 852 ዓመት ዓለም ባለው ጊዜ ውስጥ የተነሳ ንጉስ ነው ያስነሳው ማን ነው እግዚአብሔር ነው ስተቶቹ ምንድናቸው ምን አይነት ስተሰራ ከሱ ቀደም የነበሩ ነገስታትም ብዙ ስተቶችን ሰርቷሉ ስተቱ እየተያያዘ መጣና ምድሪቱ ላይ ችግር አመጣ ዛሬም ቢሆን በእያንዳንዱ አገር ላይ በተለይ እግዚአብሔርን የምናመልክና እግዚአብሔርን የምናገለግል ሰዎች ያለንበት አገር ላይ የምንነሳው የተኛውን ፈተናና ችግር መመርመርና መፈተሽ ያለበት እኛ ጋር ነው ወደ ሌላ ከመሄዳችን አስቀድሞ እኛ ጋር ምን አለ ምንድነው ችግሩ እግዚአብሔር በእኛ ምክንያት ምድሪቱ ሰላም ማድረግ ይችል ነበር አዎ ግን ችግ ሰላሙ የጠፋው ለምንድነው የምለውን ራሳችን መገምገም እንዳለብን ነው የሚሰማኝ ያካብ የመጀመሪያ ስተቶቹ የናባጥን ልጅ የኢዮርብዓምን ስተት እንደ ቀላል ቆጠረ ይላል እንደ ቀላል ነው የቆጠረው ለምሳሌ የኢዮርብዓም ስተቶች ምን እንደሆነ እናያለን ከመጽሐፍ ቅዱስ እሱ እንደ ቀላል ለቆጠረው አንደኛ እናቱንና ያባቱን እንዱም የእስራኤል እናቱንና አባቱን እንዱም እስራኤልን በሙሉ ምን አድርጓል አስቷል ማን ኢዮርብዓም ኢዮርብዓም አካብ በፊት የነበረ ንጉስ ነው እግዚአብሔር ግን ኢዮርብዓምን ለኔ ብትታዘዝ በትክክለኛ መንገድ ከሄድ መንግስቴን አጽናለሁ ብሎት ነበር ግን በኋላ ለዘር ማንዘሩ እንቅፋት የሆነ ሆኗል አያችሁኛ ከእግዚአብሔር እውነት የማንሄድ ከሆነ በእግዚአብሔር ላይ የምናምስ ከሆነ ከእግዚአብሔር እውነት የምንወጣ ከሆነ ለኛ አይደለም መዘዙ ለትውልድ ነው የሚተርፈው ለዘር ማንዘር ነው የሚተርፈው እናቱና አባቱን እስራኤልን ምን አድርጓል አስቷል ሁለተኛ ደግሞ በኢየሩሳሌም መቅደስ መሰረት የሆነውን ለእግዚአብሔር አገልግሎት የተለዩትን የሌዋውያንን ስርዓት በመቃወም የራሱን ሃይማኖት በሰሜን መሰረተ ያል በጣም የሚገርም ነገር ነው በሰሜን መሰረተ እንደምናገኘው አንደኛ ነገስት ምዕራፍ 11 ከቁጥር 29 ላይ ነው
من أدر قلنا ببيتلنا بدان يوركت جوتشن يوركت جوتشن أقومه وده بعيد عملكو إسرائيلين مراتشوا ببيتلنا بدان يوركت جوتشن أقوم الناس سرنا أتك على إسرائيل ليلا بوتا إندا يدو وده زا هيمانوت كتتاتشوا يلواويان هيمانوت بيزو جابيرنو يلواويان هيمانوت بيزو سماياوينو يانين تيتو ايه ولو لتكمنو ودزا يدوت اياتو اهون انزا نغستاتوش ستات يجمرا اسمتا مجرشالي نبياتن نو ياساتوت اندي تارغو نو ياساتو يملون من نايلين هايمانوتو ببيتيل نبدان يورك تجوشن اقومو ودبايد عملكو اسرائيلين بمولو مرة ملا اسرائيلين ودزا مرة اندي نغست اسرا اند هازتين لين እግዚአብሔር ግን ያለው ነገር መጀመሪያ ለኔ ብትታዘዝ መንግስቱን አጠናሉ ካለ በኋላ አላጸንም ግን በጣም የሚገርም ነገር ለእግዚአብሔር አልታዘዘም አንድ ሰው እግዚአብሔርን ሲታዘዝ መጀመሪያ የእግዚአብሔርን ህግ ነው መኖር የሚጀምረው እግዚአብሔርን መታዘዝ መዘመር አይደለም እግዚአብሔርን መታዘዝ መስበክ አይደለም እግዚአብሔርን መታዘዝ በየቦታ አደባባይ ይውቅና ማግኘት አይደለም እግዚአብሔርን መታዘዝ ታችሙ ላይሙ እንደ እግዚአብሔር ፈቃድ መኖር ነው دامون هابتامون إن إخبار فكاد ما هون تواقي مون يتدبك مون إخبار فكاد ما نورناو أجواء بزوم مون بتشنيا مون إخبار فكاد ما هونناو إخبار فكاد يمنور سو سوي أشني فات بزوج إخبار فكاد يتأسس سوتش أشنا في وشناشو بزوج إخبار فكاد يتأسس سوتش تشنا في وشناشو بزوج أجواء لينورا شوتشلان ببزوج تاجمو ليدوشلانلو ببزوج سوسا واتش لياجوا تشو يشلان كن يتشنفوا ناتشو يا اغزابيرن فقاد يمنور بتشنيا سو الشنافين اياتو انزي منغستات ناتشو كن بايدوبات بوتا كله يتشنفوا نو عندند غزا يمساكالين يمسلال برازر اي ايدلم سكيت مالت بر ما غنيت ايدلم سكيت مالت قنجو ماكينا مندات ايدلم سكيت مالت كو تلك انسا مغنبات ايدلم سكيت اند اغزابير فقاد منور نو هاليلويا እግዚአብሔር ፈቃድ የምኖር ሰው ነው አሸናፊ አያችሁ ከዛ በኋላ እግዚአብሔር ኢዮርባምን ያደረገው ነገር ልንገራችሁ አንደኛ ነገስት 15:31 ላይ ኢዮርባምን እግዚአብሔር ስላልታዘዘ ዘር ማንዘሩን ነው ያጠፋው እግዚአብሔር አንድ ትንፋሽ ሳይቀር እግዚአብሔር የኢዮርባምን ዘር ማንዘር ቤቱን መጣ አመጽ ያስመጣል አውት ማምለክ እኮ ጠንቋይ ቤት ማይድ ብቻ አይደለም አንድ የሆነ ጥጃ ማምለክ አይደለም ከእግዚአብሔር የበለጠብን ነገር ማንነት ከእግዚአብሔር ከበለጠብን እኮ ጣዖት ነው እውቀታችን ከእግዚአብሔር ከበለጠ ከእግዚአብሔር ካስበለጥ ነው ጣዖት ነው እውቀታችን ኪሎታችን ከእግዚአብሔር ካስበለጥ ነው ጣዖት ነው ያለን ሀብት ከእግዚአብሔር ካስበለጥ ነው ጣዖት ነው ያምን ያረጋል ዘርማን ዘርን ያስመታል እግዚአብሔር ከሱ የበለጠውን ነገር ከሱ ሊበልጥ የሚፈልገውን ነገር ይመታል ሰይጣን ከእግዚአብሔር በላይ ይሆናል ስለ ነው እግዚአብሔር የጣለው ለምድር መርገም እንዳል ነው እግዚአብሔር ጸጋውን ያብዛልኝ በእውነት ለምድር መርገም ሆነል እሺ ያአካብ የእስራኤል ንጉስ ያአካብ ሲተቶች የመጀመሪያው የኢዮርባምን ሲተት የነዛ የጣዖት አምልኮችን እንደቀላል ቆጥሮ እሱ ምን አደረገ እንደገና ሌላ የጣዖት በሰራ ማን አካብ አካብስ የእስራኤል ንጉስ ቆሩ ሰማርያ እኮ በእስራኤል ሀገር ላይ የምትኖር አንዲት ክልልች የእስራኤል ዋና ከተማ ማይከላዊ ከተማ ተብላ ነው የምትጠራው እሱ ያረገው ነገር ይሄኛው ጣዖት ሰርቷል እሱ ደግሞ የጣዖት በዘ የሆነችውን ሰይጣ ገባ ማናች እሷ ሁለተኛ ለፖለቲካዊ ጥቅም ነው እሷ ነው ያገባው ማነች ኤልዛቤል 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 የሲዶናውያን ንጉስ የኤትባል ልጅ ነች ነርሱ የሚያመልኩት ምንድነው ሲዶናውያን ጣዖት ነው አምላካቸው ምንድነው ጣዖታቸው ምንድነው ባል ነው እሷና ገባ አንደኛ ነገስት ምዕራፍ 16:30 ላይ አካብ እንደው መጻፉ የሚለው ከርሱ በፊት ከነበሩት ነገስታቶች የበለጠስ ተሰርቷል እግዚአብሔርን አሳዝኗል የሚበልጥ እነዛም ጣዖት አምላኪዎች ናቸው እነርሱም በራሳቸው የሚመኩ ናቸው እሱ የበለጠ የጣዖትን መሰረት ቀጥታ እስራኤል ሀገር አመጣ ይሄ ነው ውድቀት ይሄ ነው ሽንፈት ምን አረገ መሰላችሁ ከዛ በኋላ
እግዚአብሔር ጅግ የተቆጣበት ነገር ያበዛው እሱ ነው አሁን ወደ ሳማሪያ ከተማ ይሄን ሁሉ ችግርን ያመጣው ነገር በመረጃ ላስጨብጣችሁ ነው በመረጃ ይሄንን ላሳውቃችሁ ፈልጋለሁ አንደኛ የሱ ከሶስት ተቶች በጣም የሚገርም ነገር እዛ ጋር ከሰራቸው ተቶች አንድ ሄዶ በአሊና መለከ ሰገደለት ሲተቱ በቀጀመረ ሁለተኛ ደግሞ በሳማሪያ ላይ ለበአል ለሰራው ቤት ውስጥ መሰዊያ ሰራለት ወይንም አቆመለት ሶስተኛ የማምለኪያ አጽድ ተከለለት ሁለተኛ ነገስት 1631 ላይ ከዛ በኋላ ደግሞ ይሄን ሁሉ ካረገለት በኋላ የኤልዛቤልና የአካብ ፖሊሲዎች ነደፉ አዲስ ፖሊሲዎችን ነደፉ እንደዛም ፖሊሲዎችን እንመለከታለን ፖሊሲዎችን የነደፉ ፖሊሲዎች ምንድናቸው አንደኛ ከእግዚአብሔር ሐሳብ ጋር የሚቃረን ፖሊሲ ሁለተኛ ደግሞ መላ አስተዳዳሩ ፍትህ የጎደለ ነው አያችሁ መላ አስተዳደሩ ፍትህ የጎደለ ይሄንን የምናገኘው ደግሞ ፍትህ መጉደልን የምናገኘው ብር ያለው ዕውቀት ያለው ጥቅም ያለው የደሃ መሬት መቀማት ለደሃ ፍትህ የሚባል ነገር የለም መላ እስራኤል ላይ ይሄ ጠፋ እንዴት እግዚአብሔርና ያሳዝንም ይሄ ያንንም እናደርገው ደግሞ እምናገኘው አንድ ሰው አለ እግዚአብሔር በሕግ ላይ በተናገረው ቃል መሰረት ርስቴን ለማንም ማሳልፊ አልሰጥም ብሎ የሞተው ሰው አለ እሱ ማን ነው እስራኤላዊው ናቡቴ ነው ናቡቴ ደግሞ የወይን ቦታው ያለው በአካ በሰማርያ በአካ ቤተ መንግስት አካባቢ ነው በአካ ቤተ መንግስት አካባቢ ነው ያለው ቤተ መንግስት አጠገብ ላይ ስለአለ ምንድነው ያለው በጣም የሚገርም ነገር ነው ምነግራችሁ በጣም ቢገርም ነው ከዛ ምን አረገ መሰላችሁ አካብ አየና በቃ ከዛ ናቡቴን ጠራውና ይሄንን ወይን ቦታን ስጠኝ አለው ወይን ቦታን ስጠኝ ብር ሰጣለሁ ብር ካልፈለክ ደግሞ ጥሩ ቦታ ሰጣለሁ አትክልት ቦታ ሰጣለሁ እኔ አትክልት ቦታ ላርገው አለ ናቡቴ ደግሞ መጽሐፍ ቅዱስ ኦሪት ዘሌዋውያን 25 23 ላይ ባለው በእግዚአብሔር ሕግ መሰረት ርስቴን ለማንም አልሰጥም አልሸጥም ማለት ስል ሰውዮ ተናደደ ተቆጣ በቃ ሊሞት ደረሰ አያችሁ ሰዎች ከእግዚአብሔር እውነት ሲወጡ እግዚአብሔርን ሲጣሉ ከእግዚአብሔር ሐሳብ ሲወጡ መጀመሪያ የሰውን ካልቀሙ ይናደዳሉ ይበሳጫሉ ሰውን ካላዋረዱ መኖር አይችሉም ሰውን ካልቀበሩ መኖር አይችሉም የሰውን እውነት ካልወሰዱ ካላዛቡ የሰውን ፍርድ ካላዛቡ መኖር አይችሉም ደስምላቸው የሰውን ፍርድ ሲያዛቡ ነው ደስምላቸው ሌላውን ሲቀብሩ ነው ደስምላቸው ሌላውን ሲወግሩ ነው ሌላውን ሲገሉ ነው ሰዎች ከእግዚአብሔር ሐሳብ ሲወጡ ማለት ነው ሰዎች እግዚአብሔርን እውነት ሲለቁ ማለት ነው ሰዎች ከእግዚአብሔር ጋር ሲጣሉ ቶታሊ ከእውነት ይወጣሉ ከእውነት ሰዎች ከእግዚአብሔር እውነት ሲወጡ ወይንም እግዚአብሔርን ሲጣሉ መጀመሪያ ደረጃ ሰይጣን ክፉ መንፈስ ነው በውስጣቸው የሚያስቀምጠው ሰይጣን ክፉ መንፈስ በውስጣቸው ይተክላል ያ ክፉ መንፈስ ደግሞ በሰዎች ላይ በእውነተኛ ክርስቲያኖች ላይ በእውነተኛ አገልጋዮች ላይ እግዚአብሔርን ብቻ በሚከተሉት ላይ ወንጀል እንዲሰሩ ያደርጋል አሁን አካብን በጣም የሚገርም ነገር የተቆጣጠረው ያ ነው ኤልዛቤል በጣም የሚገርም ነገር ኤልዛቤልን ሲያገባት ኤልዛቤል ከሲዶና ቀጥታ የሲዶናን ጣዖት ይዛ መጣች ይዛ ከመጣች በኋላ መቼም ምስቱ ነችና ምስቱ ያመጣችው ነገር መቀበል አለበት ከዛ በኋላ ያንን በእስራኤል ላይ በሰማርያ ላይ ያንን ጣዖት የቤታ በአልም ቤተ ጣዖት ሰርቶ ሰዎች እንዲሰግዱ አርጓል ያንን ወቀጣ ይዘመጣችው ከዛ በኋላ ነው አዲስ ፖሊሲ የነደፉት ፈጽሞ እግዚአብሔርን የሚቃረን ነው ከዛ በኋላ ደግሞ መላ እስራኤል ላይ ማድረግ ያለባቸው ነገር አንድ ነው ምንድነው ማድረግ ያለባቸው ነገር መላ እስራኤል ላይ የሷ የነደፈችው እሷ በመጥለው ነው ይሄድ ያለው ከዛ በኋላ ምን ማድረግ አለበት ከሲዶና የመጡትን ጣዖታትን በሙሉ እነዛን እዛ ሀገር ለመላ እስራኤል ህዝብ እንዲያመልክ ማስደረግ ነው ያንን ማስቀጠል ነው ይውቅና እንድሰጠው ማድረግ ነው እናሆ አምልኮታ እግዚአብሔርን ደግሞ ማስወገድ ነው ስራዋ ስራው አሁንም እኮ እኛ አላወቀንም እንጂ እንደዚህ አይነት ነገር እየተከሰተ ነው በየቦታው ሁሉ እየተደረገ ያለው ነገር በጣም አስደንጋጭ ናቸው ስለዚህ በጣም የሚገርም ነገር እንዲካለ በኋላ አጠቃ
لاي فتحاوي فتي يمي بالنقر ملا إسرائيل لاي دوغا مدون أفا مرارات يلم عندو لعندو عيرارا سوچ أكاينوال سيقدل عيرارا سو سيموت من ماي مسلون وندم وندموني قلال إنها كريستانو من كريستانا ينا بنتانا يمنا مشكرا لهم برازير بيت كريستانو سنو مقدادة لألو بيت كريستانو سنو مقدادة لألو إكزيابي هير وشتن يتألال هاميتن يتألال مكانينتن يتألال مقدادة ليمي بالا وانو يمي جمرو خزانو إنها خوابكو ኤልዛቤል ነገባት ቆለ ፖለቲካ ተጠቅመኛለች አባቷ ይጠቅመኛል ብሎ ነው ያገባው ያቺ እኮ ነው መዘዝ ይዛ የመጣችው አጠቃላይ በወቅቱ በእስራኤል ላይ መንፈሳዊ ማሽቆልቆል ነው የመጣው ዛሬ በመድራችን ላይ መንፈሳዊ ማሽቆልቆል መጥቷል ሰው ከእግዚአብሔር እውነት ወጥቷል አልገባንም እንጂ እግዚአብሔር አይኖቻችን ይክፈትልን እግዚአብሔር ዝም ያለው እኮ ተስማምቶን አይደለም እድል ሰጥቶን ነው እግዚአብሔር ዝም ስል የተስማማ መስሎ ይቆሩ አንተ እየተራገጥ ከመትሄድ ያለው አስፋልት እየሞላ አንድ ቀን ይጨልምባል እግዚአብሔር በቁጣ ይወልክ እግዚአብሔር ኢዮርባምን ዘርማን ዘር ያጠፋው እኮ ባደረገው ስህተት ነው አንተ የምታደርገው ስህተት ለዘርማን ዘር ይተርፋል ተመለስ እንመለስ ከእግዚአብሔር ጋር እንስማማ እንታረቅ ለምድራችን መርገማን ይሁን ከዛ በኋላ ይው ቀደም እንደጀመርኩት የናቡተን እርሻ ካልወሰድኩኝ ሞታለሁ አለ ሄዶ ተከናንቦ ይላል ማለት ማለት እንደ ህፃን ሲያቆርፉ ህፃናት ቆናቸው ይላል ማለት ምንድነው ምንድነው የኔ ፍቅር አለችው ምንድነው ኤልዛቤል ምንድነው የኔ ፍቅር ምንድነው የጎደለብኝ ነገር አለ እንደ ብላ ስጠይቀው ባክሽን ያናውተም የሚባለውን ያናውተም የሚባል ተሰው ያጣቁም እንደ እስራኤላዊ የወይን ቦታውን እኮ እኔ አትክልት ቦታ አረጋለሁ ቤተ መንግስት ያጠገብ ነው ያለው ብዬ ገንዘብ ሰጣለሁ ሲጠኝ ስል ከለከለኛል ለምስቱ እየነገረን ጤነኛ እግዚአብሔርን የምትፈራ ምስት ቢሆን ኖ ተመለስ ትለዋለች ዛሬስ ወንድሜ ወደ ስተት ተመለስ ይያልክ ነው ምስቲ ወደ ስተት ተመለስ ይያልካት ነው ባልሽ ወደ ስተት ተመለስ ይያልሽው ነው ወይንም በርታልኝ ይያልሽ ነው አንድ ቀን እግዚአብሔር እንደ ቬራ ፓስታ ለፍስፍስ ብለህ እንድትወድቅ ያደርጋል አልተመለስክ ማለት ነው ይሄ ቃል ነው በቃ የሚያማቹ እግዚአብሔር ይቀጣቸዋል ስለ እንዴት አሃ ያጠደመው ሞት ነው ይላልኩ ይገላል ሞት አይደለም ኃጢአት ይገላል ነው ትልቁ ነገር ኃጢአት ይገላል ጽድቅ በሕይወት ያኖራል በሕይወት ለማኖር በጽድቅ ማኖር ነው ጽድቃችሁ ማነው ክርስቶስ ነው ክርስቶስን እንምሰል ካለንኮ ክርስቶስ የዘላለም ህይወት ነው ፔዝ ፔዙ ክርስቶስ ስለሆነ በዛ በዘላለም ህይወቱ ሰላም አለ ፍቅር አለ ለሌሎች መኖር አለ ኢየሱስ ክርስቶስ ለሌሎች ሞቷል ከዛ በኋላ ችግር የለም በገንዘብ የከለከለን በነጻ ተወስተዋል አለችና ይሉን ብላ አለችው ከዛ በኋላ ምን አረገች በጣም ቀጥታ ደብዳቤ ጻፈችና በዛ እስራኤል ላይ ባሉ ትልልቅ ሾንጎች ጋር ደብዳቤ ጽፋ ላከች ማን ብላ እግዚአብሔርና ንጉሱን ሰድቧል ማን ናቡቴ ምን ማሆን አለበት ይገደላለች አስወግዷለች ይወገርና ይገደላለች አያችሁ ፍቲ መጉደሉ መሬቴን ንብረቴን የገዛ ንብረቴን ካልሰጠው እንዴ የሆነ ነገር ጠይቆኮ ከከለከልክ በዛ ዘመን ላይ ገዳይ በስቷል ካልሰጠኝ ብሎ ጦርነት የሚከፍታል በጣም እንዴ መሬቴን አልሰጠም ስላለ ህጋለ እኮ ኦሪቲክ ሙሴ ህጋለ እግዚአብሔር ተናገረው ርስትን ለማንም አትስጥ ብሏል እኔ በብር አልለውጥም ማለ ርስት አይሸጥም አይሸጥም የኢትዮጵያ መንግስትም እኮ መሬት ጨርሳ አትሸጥም ብሏል ስለዚህ አልዘምም ሲል እንዴ በነፃ ይሰጣላለች ከዛ በኋላ እንዴ አለች አስገደለች አስወገረች ከዛ በኋላ መልክተኛ መጣና ሞቷል አለ ተወግሯል አለ ተወግዳለ ከዛ በኋላ እንዴ አለችው በቃ ተነስና ሂድና ውረስ በገንዘብ የከለከለህን ስለዚህ ናቡቴ ሞቷልና ሄድና ማለቱን ውረስ ወሰደዋለች እሱ ወደዚህ ስፖርት እግዚአብሔር ነብይ ኤልያስን ላከ ወደዛ ዘንድሮም እግዚአብሔር ይናገራል ወደ ስተት መንገድ እየሄዳችሁ ያላችሁ
ራሳችሁን እያመለካችሁ ያላችሁ ዕውቀታችሁን እያመለካችሁ ያላችሁ በእግዚአብሔር ዕውቀትና በእግዚአብሔር እውነት ላይ ራሳችሁን ከፍ እያረጋችሁ ያላችሁ ተመለሱ እግዚአብሔር ተመለሱ ይላል እንመለስ ለአገራችን ለምድራችን በረከት እንሁን እርናለው ገለ ወረሰውን ይበለዋለው አንደኛ ነገስት ምዕራፍ 20 19 ላይ ገለ ወረሰህን ካለ በኋላ ተወገደ የሚለውን መልእክት በጣም የሚገርም ነገር ከዛ በፊት እነዛ ናቡቴ ላይ እነት ነው እግዚአብሔርና ንጉሱን ሰድዋል ብሎ የመሰከሩ ሰዎች መስካሪዎች ዛሬም ቢሆን በሐሰት የምትመሰክሩ የሐሰት መስካሪዎች በውሸት የምትመሰክሩት መጻፉ የምሎ ምናምንቴዎች ናችሁ ይላል ምናምንቴዎች ናችሁ ይላል ምናምንቴዎች ናችሁ ይላል አንደኛ ነገስት 20 ምዕራፍ 1 16 ላይ ምናምንቴዎቹ በውሸት መሰከሩበት ይላል ዛሬም የውሸት መስካሪዎች ምናምንቴዎች ናችሁ ይላል እግዚአብሔር ቃል ተመለሱ ይሁነተኞች በእግዚአብሔር ፊት በጽድቅ እግዚአብሔር ይፈርድላችኋል በውሸተኞች በመናምንቴዎች እግዚአብሔር በሰራችሁ ሥራ ይፈርድባችኋልና ተመለሱ ቃሉ ነው የሚለው ወንጌል ነው የሚለው በጽድቅ ካኖርክ ሰው የፈለገውን ይናገር እግዚአብሔር ያኖራል እግዚአብሔር ካንተ ጋር ይቆማል ከዛ በኋላ እግዚአብሔር አንደኛ ነገስት ምዕራፍ 20 19 ላይ ኤልያስን ሄዳለው ወደ ናውቴ እርሻ ወረዳለው ታች ያኛው አለ እግዚአብሔርን ሽጦ ይበላው ዘንድሮም ቢሆን እግዚአብሔርን ቸርችናችሁ ሽጣችሁ የምትበሉት ተጠንቀቁ እግዚአብሔር ይፈርዳል በዚህ ጉዳይ ላይ አንዳንድ ነገሮችን አወራላችኋለሁ ከዛ በኋላ ገለ ወረሰን ሰዎች እንዴ አለ እግዚአብሔር የናቡቴን ደም ውሾች በላሱበት በዚህ ቦታ ያንተንም ደም ይልሳሉ ብለ ንገረዋል በዛ ይሞታል ኤልዛቤልም ውሾች ደሟን ይልሳሉ ይበላዋታል አለ እግዚአብሔር ይፈርዳል የደሃ ፍርድ የሚፈርድ እግዚአብሔር በዙፋኑ ለደሃ ይግን የሚያስከብር የለም በወቅቱ ምክንያቱም ሁሉ ነገር በገንዘብ ነው አንደኛ ነገስት 21 1 እስከ 16 ላይ ዘንድሮም ነግራችኋለሁ ለደሃ የሚፈርድ እግዚአብሔር አለ በዙፋኑ ላይ የደሃዎች የምስኪኖች የብቸኞች እውነትን እየኖሩ ለሚኖሩት እግዚአብሔር ይፈርዳል እግዚአብሔር ይፈርዳል አያችሁ ይሄ ነው የሆነው ከዛ በኋላ እንዲያደረገ እነዛን ኤልዛቤልና አክአብን የሚያገለግሉ ለበዓል ትንቢት የሚናገሩ 450 ነቢያት አሉ ለበዓል ትንቢት የሚናገሩ ናቸው አክአብን ብቻ ደስ የሚያሰኙ ከገዛ ፈቃዳቸው የሚተነብዩ የአክአብንና የኤልዛቤልን እጅ የለመዱ የሰውን እጅ የለመዳችሁ ውጡ እግዚአብሔር ያኖራል በምድረ በዳ እግዚአብሔር በባዶ ሜዳ ያኖራል እግዚአብሔርን አክብርና ሙት አንድ ግን አለ የእግዚአብሔር ነብይ ማነሱ ሚካያስ ስለኔ መልካም አይናገርም ይላዋል አክአብ እሱ እኮ ስለኔ ከሶርያ ጋር ሊዋጋ ስነሳ ስል የእስራኤል በጎች በተራራ ተቅበዝብዞ አየዋለ አላልኩም እንዴ ስለኔ እኮ መልካም አይናገርም ማለት ስለኔ እኮ እሱ መልካም አይናገርም ዛሬም ተመለስ የምለው ስለኔ መልካም አይናገርም የምትሉት አላችሁ አክአብ የእግዚአብሔር ነብይ ነው ዛሬም የእግዚአብሔር ነቢያት አሉ የጣዖት ነቢያት አሉ እጅ ለመዱ የሰውን እጅ ለመዱ ኃጢያት ነው ለገንዘብ አታምቢ ለገንዘብ አይሰበክም ለገንዘብ አይዘመርም ለገንዘብ አይጸለይም እናሆ አገልግሎታችን የመጽሐፍ ቅዱስ የመጣው ለሰዎች የዘላለም ህይወት እናሳይ ዘንድ ነው ለችርቻሮ የመጣው ወንጌል የለም የለም እግዚአብሔር አንድ ጊዜ ምን አለ መሰላችሁ የሰማርያና የኢየሩሳሌምን ነቢያት ሲተታቸው ምን እንደሆነ ነግራችኋለሁ ትንቢታ ኤርሚያስ ምዕራፍ 23 ላይ 23 13 ላይ እንዲህ ይላል እግዚአብሔር ቃል ትንቢታ ኤርሚያስ 23 13 ላይ የሚገርም ነው በሰማርያ ላይ የበዙት በጣም እጅግ የበዙት የሐሰት ነቢያት ናቸው በሰማርያ ነቢያት ላይ እግዚአብሔር መጀመሪያ ደረጃ ስንፍና ናይቻለዋል አያችሁ ሰማርያ ተከባ ልጅ እስከ መብላት ያደረሰው እኮ የሐሰተኞች ነቢያት መዘዝ ነው ዛሬም ኢትዮጵያ ምድራችን ላይ የፈሉ የሐሰተኛ ነቢያቶች አሉ ሐሰተኛ ነቢይ የምታውቀው መጀመሪያ ጸጋውና አገልግሎቱን ለብር መተንበይ ሲጀምር ነው
مسافة دوسينين بفصو مايوتين يكومان جيتا كالكلو علينين ادا جيتا بدعم يكالكلو نجركو من نرغو يما جمانو بدعم يمكن من نجر انديالي با سماريا نبيات لسن فنانا يشالو كالبولا مكناتو مدنو لسيدونا ويان تاوت لبعال تامانيوش نبروالي ولتنيا رغمو حزبين اسرائيلين ياسيتالو علي ሶስተኛ ደግሞ በኢየሩሳሌም ሁለተኛ ህዝብን እስራኤልን ያስይታሉ አለ። ሁለተኛ በኢየሩሳሌም ነቢያት ላይ የሚያስደነግጥ ነገር አይቻሉ አለ። ምን ያረጋሉ? አንድ ያመነዝራሉ፣ ሁለት ባሰት ይሄዳሉ፣ ሶስት ማንንም ከክፋቱ እንዳይመለስ የክፉ አድራጊዎችን እጅ ያበረታሉ፣ አራት እንደ ሰዶምና ገሞራ ሆኑብኝ፣ አምስት በህዝብ ላይ ቆሻሻ ይዘራሉ፣ እሬትን ያበላሉ አለ። እኔ መልሼ እሬትን አበላቸዋለሁ አለ። ግን እኮ እግዚአብሔር ቃል የተናገረ በኢየሩሳሌምና በሰማርያ ነቢያት ላይ ኮሮ እንደተናገረው ዛሬ ኢትዮጵያ ውስጥ ለምን ይሄ የለም ልትሉ ነው? የለም ካላችሁ እግዚአብሔር ይፈርታል። የለም ልትሉ ነው? በጣም የሚገርም ስንፍና አይቻለሁ አለ። ሐሰተኛ ነብይ ሰነፍ ነው። እግዚአብሔር ያልተናገረውን የምናገር ነብይ ሰነፍ ነው። መጽሐፉ የሚለው አይን ነው። ምክንያቱም ሰማራ ይወላችሁ እስራኤል ላይ የባዓል አምልኮ ይገኛሉ። እነርሱ ደግሞ ቀጥታ ለገንዘብ የኤልዛቤልንና ያካብን እጅ ስለለመዱ ለሱ ትንቢት ማምጣት ጀመሩ። ለገንዘብ ትንቢት የምታመጣ ከሆነ ለሆድ የምትኖር ከሆነ አንተ ሆዳዳር ስለሆንክ ለእግዚአብሔር መንግስት አትሆን። እግዚአብሔር ትንቢትን የሚሰጣው ትውልድን ወደ እግዚአብሔር መንግስት እንድናመጣ ነው፣ የተሳሳተውን እንድንመልስ ነው። ለዚህ ደግሞ እንዴት ገንዘብ እንዴት እነዛ ነቢያት ለባዓል እንዴት ትንቢት ተናገሩ ትንቢት ስለተናገሩ የኤልዛቤልና የአካብን እጅ እንዴት ለመዱ ካላችሁ መጽሐፍ ቅዱስ ላይ እግዚአብሔር ለገንዘብ ትንቢት አይልም አይልም ጸጋ አይሸጥም። እውነት እንነጋገር ከተባለ አይሸጥም። በቤተ ክርስቲያን ውስጥ ንግድና ችርቻሮን እንደማይፈቅድ ጌታ ኢየሱስ ክርስቶስ በአዲስ ኪዳን ላይ ካልክሏል። እንደማይፈቀድ ጌታ ከልክሏል፣ አሳይቷል አሳይቷል ጌታ። በሁለተኛ ዮሐንስ ማኑ በዮሐንስ ወንጌል ምዕራፍ 2 ከቁጥር 14 ላይ ትንቢተ ኢሳይያስ ላይ ያለውን ቤቴ ለአይዛብ ሁሉ የጻሎት ቤት ይባላል የተባለውን በዮሐንስ ወንጌል ምዕራፍ 2 14 ላይ ገሰጸ። እነማንን ነው የገሰጸው? በቤተ መቅደስ በኢየሩሳሌም ቤተ መቅደስ ውስጥ እርግብ ሻጮች፣ በሬ ነጋዴዎች አያችሁ ቤተ ክርስቲያን ነው ያረጉት። አትክል ተራ፣ በሬ ተራ፣ እርግብ ነጋዴዎች። እንግዲህ የመንፈስ ቅዱስ ምሳሌ ነው ይባል ነው። ምንም ችግር ንግዱ ነው ጌታ የተቀበለው። ሌላ ደግሞ አንድ አደገኛ ነገር አለ፣ ብላክ ማርኬት፣ ገንዘብ ለዋጮች። ለፋሲካ ነው የቀረቡ ሰዎች ሲቀርቡ ከውጭ ዶላር ይዘው ይመጣል ብሎ ገንዘብ ለዋጮችም እዛ ቁጭ ብለዋል። ቦታው የምን ቦታ ነው መሰላችሁ? ሳምራውያን የሚቀመጡበት ቦታ ነው። አይሁዶች ውስጥ ይቀመጣሉ ውጭ በኩል። እና እነርሱ እግዚአብሔርን ሰምተው ጌታ ኢየሱስ ክርስቶስ የመጣው እኮ እነርሱን ሁለቱንም አንድ ላይ ያደርግ ነው የመጣው። ያንን ለመከልከል ያንን ምዕራፍ ምን አደረጉ? የንግድ ቦታ አደረጉ። ጌታ ምንም አላደረገም። ይሄንን አየና ገብቶ ተመለሱ ተው ልቀደለም አላለም። ጅራፍ ሰርቶ ነው። ዛሬ ጌታ ቢኖር ምን ያደርጋል መሰላችሁ? ብላክ ማርኬት። አሁን ለምሳሌ ገንዘብ መለወጥ ማለት መንግስት እኮ ጥቁር ገበያን መንግስት አይፈቅድም እኮ። ሁለት ነገር አለ እዚህ፣ ህገወጥ ነው። በተክርሳሩስ ንግድ እሺ። በተጨማሪም ደግሞ በሐዋርያ 18 18 ላይ ሲሞን የሚባል አንድ አስማተኛ ጠንቋይ አለ። አስማተኛ ጠንቋዩ ጴጥሮስና ዮሐንስ እጆቻቸውን ሲጭኑባቸው ሰዎች በመንፈስ ቅዱስ ባይል ሲሞሉ አይቶ ምን አለ? ገንዘብ ይዞላቸው መጣና ለጴጥሮስና ለዮሐንስ እግዚአብሔርን ሲጦታ ሊገዛ አየቃቸው። ጴጥሮስ ግን ገሰጸ። ኤሳውዮ ሲሞን እንባል እኮ ቅናተኛ ነው። ሲሞን እንባል ራስ ወዳድ ነው፣ አስማተኛ ጠንቋይ ነው። ግን የእግዚአብሔርን ጸጋ በገንዘብ ገዛለው ብሎ ስለፈለገ ጴጥሮስ ገሰጸው። ምን አለው? የእግዚአብሔርን ጸጋ በገንዘብ ልትገዛ ፈልጋለህ? አንተና ገንዘብ ይጥፋ አለ። በገንዘብ ጸጋ አይነገድም የሚለው ይሄንን ቃል አዲስ ኪዳን ላይ ነው። የት ልታደርጉ ነው ጥያቄው? አንድ ይሄ ነው። ሁለተኛ አስቆሮንቱ ይሁዳ ጌታ ኢየሱስ ክርስቶስን ሽጧል።
እንዶ እሱ ታሊቆን ያድርክ ያው ጌታ ኢየሱስ ክርስቶስ ሊሞት ስለመጣ እሱ መሸጣልበት መጀመሪያ ያ መሸጠ ደረሰበት ሲተቱ መጀመሪያ በደቃ መዛሙርት ውስጥ እኮ ገንዘብ ያይ ስለነበር 25 ሳንቲም 30 ሲሰርቅ ነበር ያ ትልቁ ክርስቶስን ያው ለመሸጥ መንገድ እሱ እንደሆነ ነው እንዴ በተክርስቲያኑ ጸጋን የምቸረችር ማንኛውም ሰው ካስቆሮንቶ ይሁዳ ለይቻላይ አይሸጥ ሰዎች ነፃ ነው የሚፈወሱ እና መስቀል ላይ ተከፈለውስ እንፈወስበት ዘንድ እኮ መስቀል ላይ ተከፍሏል ነፃ እንወጣ ዘንድ መስቀል ላይ ተከፍሏል የሞተውስ ደሙን ያፈሰሰውስ ከቤተልሔም እስከ ጎልጎታ ዋጋ ከፍሎ ያገኘንስ ለየተኛውም ነገር በሽታ ችግር ምን ቢሆን እዚህ ምድር ላይ እስካለን እኛ ወደ ክርስቶስ የመጣን ሰዎች የኛን ኃላፊነት ተወሰደው ጌታ ነው ስለዚህ መስቀል ላይ በተከፈለ ሁሉ ነገር አልቋል አንተ ጨምር ያስከፍላለሁ ካልክ ይሄ ያንተ አገልግሎት ጌታን አይወክልም ውሸት ነው ካላችሁ መጽሐፍ ቅዱስን ቀዳችሁ ጣሏል ይሄ ሁሉ ሆኖ ሰማራ ላይ ይሄ ነው የሆነው ለገንዘብ ነው የኖሩት ይሄ ችግር አመጣ ችግር ካመጣ በኋላ ሰማራ ላይ ይሄ ነገር ሲደርስ ምንድን ነው መሰላችሁ በዋናነት ነግራችኋለሁ ላጠቃልለው ነው እዚህ ጋር ሰማራ ላይ ይሄ ችግር ሲደርስ ለምንድን ነው የደረሰው ካላችሁ እግዚአብሔር ኦሪት ዘሌዋውያን 26 29 ላይ ባትሰሙኛል ባትታዘዙኝ በእንቢተኝነት ቢትሄዱ እኔም በቁጣ የድባችኋለሁ ስላጣታችሁም ሰባት እጥፍ ቀጣችኋለሁ የሴቶችና የልጆቻችሁንም ስጋ ትበላላችሁ ኦሪት ዘሌዋውያን 26 29 ትበላላችሁ ለምንድን ነው እንዲህ ያለው እስራኤላውያን ጣዖታትን እያበጁ ያመልኩ ነበር የእግዚአብሔር ሕዝብ እግዚአብሔር ነፃ ያወጣቸው ለዘላለም የተጠሩ ጣዖት ምንድነው ካላችሁ እኮ ከእግዚአብሔር አስፈልጠን በደርሳን ገብተን እናመልክ ከሆነ ከእግዚአብሔር እናስፈልጠው ነገር በሙሉ ጣዖት ነው በገንዘብ የምትመካ ከሆነ ጣዖት ነው ማንነት ይያልክ በማንነት የምትመካ ከሆነ ጣዖት ነው አንተ በደርሳን ይያገለግልክ ይያመልክ ራስን ማንነትን እኔ እንደነኛ የምትል ከሆነ ጣዖት ነው ያው ነው ጣንቋይ ቤት አለድክም እንጂ መንፈሱን ወደ ቤት አምጥቆ ያርጋ ያመለክ እዛ እንድንመለስ ጌታ ይፈልጋል ስለዚህ በጥቅልሉ ምንድነው መሰላችሁ የኢትዮጵያ ችግር ከምን የተነሳ ነው ካላችሁ ኢትዮጵያ ውስጥ ሰው ይገደላል ሰው ይሞታል ምክንያቱም መንግስት ነው አይደለም ለምን መንግስት ላይ ታሳባላችሁ ማንንም በመንግስት ለማሳበብ አይችልም እኔ ማንንም አላውቅም እውነቱን ነው የምናገረው ለማንንም ብዬ አይደለም የምናገረው መንግስት አይደለም እግዚአብሔር የምድርን ኃላፊነት የሰጠው ለኛ ነው ለመንግስትም እኮ ሸክም ሆነናል ስራ ሆንበት ለምን አንጸልም ለምን በእግዚአብሔር ፊት አንወድቅም ዝም ብሎ ጾም ጸሎት መግባት አይደለም በእውነት እንቆም እውነት እንከተል እግዚአብሔር ማይወደውን ነገር እናስወግድ ከህይወታችን ኢትዮጵያ ላይ አለመራራት ጭካኔ የመጣው ከዛ ሰማራ ላይ እኮ ጭካኔ የመጣው ከዛ የተነሳ ነው ስለዚህ ይሄ ኢትዮጵያ ላይ ያለው ምድሪቱ በረከት አላት አየሩ በጣም ጥሩ ነው ሶሻል ላይፉ በጣም ምርጥ ነው ደስ ላል አየር ንብረቱ በጣም የሚገርም ነው ያ ሁሉ ለምድሪቱ አልሆነም ምድሪቱ እየተናወጠች ነው እየተቸገረች ነው ችግሩ ማን ነው ካላችሁ ማንም አይደለም እኛ ነን እኛ ከእግዚአብሔር ጋር እንስማማ እኛ ከእግዚአብሔር ጋር እንታረቅ የተፈሳኑስ መገዳደል አለ ሌብነት አለ ሐሰተኛ ነቢያቶች ደግሞ ጥም ብለው አሉ ከእግዚአብሔር ልቅ ራሳቸውን የሚያሳዩ እንደበቅ ወደ እግዚአብሔር እንመለስ ይሄ የመጨረሻ መልእክት ሊሆን ይችላል ካልተመለስን እግዚአብሔር ይመታናል ካልተመለስን እግዚአብሔር ያጠፋናል ካልተመለስን አለን ይያለን እግዚአብሔር ያጠፋናል ታያላችሁ እግዚአብሔር ዝም አይልም እንመለስ የመድራችን ችግሩ ማን ነው ካል እኛ ነን በመድራችን ለችግር ያመጣ ነው እኛ ነን ስለዚህ ምን እንሆን እግዚአብሔር አይደለም እግዚአብሔር ምን አረገ እየጸለየ ነው አይደል እግዚአብሔር ከተነሰኩ አንተ የተከፈስክበት አንተ የተማመንክበት አንተ የተደገፍክበት ጠላት ይሆንባል ኮሮና በመጣው ወቅት ላይ እኮ ሰው የራሱን ግቢ በርቆ መክፈት አቅቶታል አንዱ እጅ እኮ ሰው እኮ ልጁን አይጨብጥም እግዚአብሔር አየሩን ከበከለ እኮ መኖር አንችልም ወገኖች ሐሰተኛ ነቢያቶች ተመለሱ ካልተመለሳችሁ እግዚአብሔር ይቀጣችኋል ሐሰተኛ ነቢያቶች ሐሰተኛ ወንጌላውያን ሐሰተኛ ፓስተሮች በየትኛውም በእግዚአብሔር ላይ የምትቸረችሩ የምታጭበረብሩ ተመለሱ እንመለስ አብረን እንመለስ እኔና እናንተን ይዳስሳል የመልእክት ለዚህች አገር እንቅፋት የሆነው እኛነን መንግስት አይደለም መንግስት እየለፋ ነው እዛም እየሄደ ነው
እግዚአብሔር ነው የሚፈራ እግዚአብሔር ነው የሚያገለግል እግዚአብሔር ነው የሚያመልክ መንግስት እናሳ አንተ እንቅፋት ይሆንክ አንተ ከእግዚአብሔር እውነት ወጥተህ ብር ስመጣ እኮ እግዚአብሔርን ትክዳለህ ብር ስመጣ እኮ ከእግዚአብሔር እውነት ትወጣለህ እንዴ ሀብት ስመጣ እንዶ እግዚአብሔር ደሃ አድርጎ ከእግዚአብሔር ጋር ተስማምተህ ብትቀጥል አይሻልም እንዴ ሰው ዓለምን በሙሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ይላል ወገኖቼ ዓለምን ካልከሰርን ዘላለምን አናተርፍም እግዚአብሔር በጸጋው ያግዘን መንፈስ ቅዱስ ይርዳን ስለዚህ የዚች አገር መፍትሄኛ ነን የዚች አገር ውድቀትም እኛ ነን ከተመለስን እግዚአብሔር እቺን አገር በአንድ ቀን ያስተካክላል እግዚአብሔር በአንድ ቀን ያስተካክላል እኛ እንመለስ እኛ ከእግዚአብሔር ጋር እንታረቅ በማንም ላይ መፍረድ አንችልም ከኛ ሃይማኖት ውጪ ባሉ ሰዎች ላይ መፍረድ አንችልም የዚች ምድር መናወጥና ነውጥ ከዳር እስከ ዳር እኛ ነን እኛ እግዚአብሔርን ከፈረን እግዚአብሔር ምድሪቱን ይቆጣጣራል ስለዚህ ወደ እግዚአብሔር እንመለስ ሰማርያ ላይ የተከሰተው ይሄ ነው ሐሰተኛ ነቢያት እነሆ አሰራር ነው እና አክአብ ያመጡት ችግር ነው የነገሩ ዋናው ጭብጥ ሐሳብ እነዛ ጣዖታት መበራከት ነው ሃይ ተመለሱ የሚል መጥፋት ነው ያሰት ነቢያቶች መብዛት ነው የነገስታቶቹ የተሳሳተ አካሄድ ነው ይሄ ሁሉ በእስራኤል ውስጥ መንፈሳዊ ማሽቆልቆልን አስከትሏል መጀመሪያው ትንቢተ ሚክያስ ግን እግዚአብሔር ነው የተናገረው እግዚአብሔር የምናገራቸውን ሰዎች መልእክት እንቀበል እግዚአብሔር ለምድራችንን በረከት ያድርግ እግዚአብሔር ለሀገራችን ፈውስ ያድርግ ምድር የምትረጋጋው ቤተክርስቲያን ትክክለኛ ኢየሱስ በሚባለው ቤዝለስ አሁንም ቢሆን ሐሰተኞች ከስራችሁ ከድርጊታችሁ ተመለሱ ተመለሱ እግዚአብሔር ነው ያለው ተመለሱ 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 እንደፈለገን የምንወና ጨፍበት ጊዜ አይደለም ተመለሱ እግዚአብሔር ያያል አሉን እግዚአብሔር ለበረከት ያርግልን እንጸልያለን በጸሎት መንፈስ እንዳለን እግዚአብሔር የተናገረኝ ለዚህች ምድር የተናገረኝ መልእክት እናገራለሁ እግዚአብሔር የተፈረካከሰውን የተቀዳደደውን ካርታ ሲጠጋግንና አንድ ሲያደርግ ተመልክቻለሁ እግዚአብሔር በዚህች ምችት ምድር ሊከፋፍል የወጣውን ያጋንንትን ስራ በማፍረስ አገሪቷን ከዳር እስከ ዳር አንድ አደርጋለሁ። ሁለተኛ ደግሞ እግዚአብሔር 2016 ላይ በቤተክርስቲያን ውስጥ ታድሶ ይጀምራለሁ አለ። ታድሶ ይጀምራለሁ አለ። 2017 ላይ እግዚአብሔር ለውጥ አዲስ ለውጥ ይጀምራል። 2016 ላይ መጀመሪያ ከቤቴ ታድሶ ጀምራለሁ አለ። ታድሶ ጀምራለሁ አለ። በጣም የሚገርም ነገር ብዙ ሰዎች እግዚአብሔር ፈራ እግዚአብሔር እንድኖራችሁ አንድ አስደናቂ ነገር ማድረግ ጀምራለሁ ብሎኛል። ሌላ ደግሞ በጣም የሚገርም ነገር ምድሪቱን ሊያተራምስና ምድሪቱን ሊያናጋት ምድሪቱን ሊከፋፍል ምድሪቱን እናሆ በጣም ደም በደም ሊያደርግ የወጣውን ነሆ የአጋንንትን ተልእኮ አፈርሳለሁ አለ። እንደገና ደግሞ እግዚአብሔር እንዲህ አለ፣ በየቦታ ስለ እኔ የሚያለቅሱና ስለ ምድሪቱ የሚያለቅሱ ስለ ህዝብ የሚያለቅሱ ነሆ ስለ ሊደርሺፑ የሚያለቅሱ አሉ። እግዚአብሔር በጽድቅ ወደ እኔ እየጮህ ያሉትን ነሆ ልጆችን ጩኸት ሰምቻለሁ አለ። በመጨረሻም እግዚአብሔር የሐሰተኛ ነቢያቶችን በር ዘጋለሁ አለ። ሐሰተኛ ነቢያቶችን ከነርሱ ላይ ሞገስ አነሳለሁ አለ። ከዛ በኋላ ደግሞ እነሆ እንድመለሱ ምልክት አረጋለሁ አለ። ካልተመለሱ ደግሞ ይነሳሉ አለ። እግዚአብሔር ስለ ስሙ ክብር በምድሪቱ ላይ የምሕረት እጁን ይዘረጋል። በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ የእግዚአብሔር እጅ በኃይል ይገለጣል። በጣም የሚገርም ነገር እነሆ ማመን እስኪያቅተን ድረስ ከሰሜን እግዚአብሔር ዓለም ላይ ብርሃን የሚሆኑ ኃያላንን አስነሳሉ አለ። ደም እየፈሰሰ ካለበት ጠላትን የሚበቀሉ ኃያላን ከሰሜን ይነሳል ብሎኛል የና አብርሃም አምላክ እግዚአብሔር። ቤተ ክርስቲያኔን እነሆ አድሳለሁ። እውነትን በቤተ ክርስቲያን እነሆ የተራቡት ሰዎች እውነትን እንዲያዩ ቤቴን ራሴ አጠራለሁ።
كبر لآب كبر لولد كبر لمن فسكوس عندم لكن زيابير نبسكنا سلك علي تبارك مدريتن بحرك من قستاتن نهو أنت إيوك التباب كناتشاو أنت إكزيابير أملاكو ليدرشيبون بملو تاكوات أدار مدريتو بأنت دم تشفان نهو كزيبوالا يساو دم آيفسس بيسوس يا كريستوس دم مدريتون يكوات أدار كندي يقلت نعم السكنال بإيسوس كريستوس.